የህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በትግራይ በነበረው ጦርነት ከተለያዩ የትግራይ አካባቢዎች ተፈናቅለው በመቀለ ሰብዓ ካሬ መጠለያ ጣቢያ ተጠልለው የሚገኙ ተፈናቃይ ወገኖችን ጎብኝቷል። በዚህም ከተፈናቃይ ወገኖች ጋር ቆይታ ያደረገ ሲሆን ተፈናቃዮቹም በከፍተኛ ችግር ውስጥ እንደሚገኙና ወደ ቀያቸው መመለስ እንደሚፈልጉ ተናግረዋል። ተፈናቃዮች በብዛት የምዕራብ ነው። ከሁሉም ተወጣጥቶ እዚህ ከንዳ ላይ እንቀመጣለን ማለት ነው። የቡርቶሪያ ውዕል ተፈጽመዋል ሲባል ትልቅ ተስፋ ነበረን። ወዲያው እንመለሳለን ሰርተን እንበላለን የሚለው ግምት ነበረን። 3 ዓመት ጨርሶ ወደ 4ኛው ዓመት ይዘናል። በልመና ሰርቶ የሚበላውን ህዝብ በልመና ተቀምጦ ቁጭ ብለዋል። እዚህ ከንዳ ላይ መድፉና ዶሮኑን ነው ጠጠው ያለው እንጂ ውስጥ ለውስጥ ያለው ስቃይ፣ በሽታ አለ፣ ረሃብ አለ፣ መጠለያ ችግር አለ። ይህን ሁሉ ችለን ነው እዚህ ቁጭ ያልነው፣ መፍትሄው ስለያጣንበት ማለት ነው። ስለዚህ አሁንም ሰርተን እንድንበላ በውሉ መሰረት ተፈጽሞልን ቦታችንን ለቀውልን ወደ ቦታችን እንድንመለስና ይሄ በልመና የሚተዳደረው ህዝብ ሰርቶ እንዲበላ እንድትባበሩን እንጠይቃለን። እዚህ ያለው ህዝብ ከብዙ አስከሬን፣ ከብዙ ቁስል፣ ከብዙ ጄኖሳይድ ተርፎ የተሰባሰበ ነው። ከዚህ ከአጠቃላይ የትግራይ ዙሪያ ማለት ነው። እና እኔ አንድ ነገር ምለው ምንድን ነው፣ በዚች አዳራሽ ላይ ብዙ እንግዶች አስተናግደናል፣ ከሀገራችንም ከሀገራችን ውጭ ማለት ነው። እንደዚህ እንነጋገራለን፣ መልስ ግን አላገኘንም። እስካሁን መፍትሄ አላገኘንም። አሁንም ከእናንተ ያው ምክር ቤት ማለት የመንግስት ማዕከል ነው፣ የህዝብ ወገን ነው። ያችሁ ብቻ ከዚህ የዘለለ አጠር ያለ መልስና መፍትሄም አላገኘንም። ወይም አይሆንም ከተባለም እንኳ አይሆንም ነው፣ እግዚአብሔር እንለምናለን ማለት ነው። የመቀለ ከተማ ከንቲባ አቶ ኢልያስ ካሳይ በበኩላቸው በመቀለ ከተማ ብቻ ከ180,000 በላይ ተፈናቃይ ወገኖች አስከፊ ህይወት እያሳለፉ እንደሚገኙ በመግለጽ እነዚህ ወገኖች ወደ ቀያቸው እንዲመለሱ ዘላቂ መፍትሄ የሚሆነው የፕሪቶሪያው የሰላም ስምምነት ተግባራዊ ማድረግ ነው ሲሉ ገልጸዋል። 184,500 ተፈናቃዮች አሉን በመቀለ ከተማ። ከፍተኛው ቁጥር የሚይዘው ከምዕራብ ትግራይ የተፈናቀሉ ናቸው። እርግጠኛ ነኝ እዚህ ቦታ ሰው አይደለም እንስሳ አይኖርም። ሰው አይደለም እንስሳ አይኖርም። እስኪ ልብ እንበልና እዚህ ነዋል። እስኪ አንድ ቀን እስኪ እነሱ ጋር ያሉበት ውስጥ ገብተን እስኪ አንድ ቀን እንደር። ይሄ እኮ በረሃ ነው ያሉበት። ተጠጋግቶ ለተለያዩ በሽታዎች የተጋለጡበት ነው ያሉት። የውሃ ችግር አለባቸው። የምግብ ችግር አለ። የመድኃኒት ችግር አለባቸው። ዋነኛውና ዘላቂ መፍትሄ የምንለው የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ሳይሸራረፍ መሬት ላይ ኢምፕሊመንት ማድረግ ነው። የተጀመሩ ትናንሽ ነገሮች አሉ፣ እሱ አፕሪሼት እናደርጋለን እንደ መንግስት። ግን ዘላቂው ዋነኛውና ሁነኛው የህዝባችን ችግር ተፈናቃዮች የያዙትን መሬት ሌሎች ኃይሎች ለቀው ተፈናቃዮች ወደ ቦታቸው ሲመለሱ ብቻ ነው። ይሄ ለመደረግ ለምንድን ነው የዳገተን? ሌላ ነገር የተሰራ የህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ዶክተር ዲማና ጎናም የቋሚ ኮሚቴው አባል አምባሳደር ሪና ሙፍቲ በበኩላቸው ተፈናቃይ ወገኖች እያሳለፉት ያሉትን አስከፊ ህይወት ከተመለከቱ በኋላም ተፈናቃይ ወገኖች ወደ ቀያቸው እንዲመለሱ ከማድረግ አኳያ ቋሚ ኮሚቴው የበኩሉን ድርሻ እንደሚወጣ ተናግረዋል። በሀገራችን ሙሉ ሰላም ሊኖር የሚችለው እነዚህ ተፈናቃዮች ወደ ቀድሞ ቦታቸው ተመልሰው ኑሯቸውን እንደገና ማቋቋም ሲችሉ ነው። እስከዛ ድረስ ባላችሁበት እርዳታ ማግኘት ያስፈልጋችኋል። እኛ በበኩላችን የመጣ ነው በተለይ የተፈናቀለውን ህዝብና በአንዳንድ አካባቢዎች ደግሞ በድርቅ ምክንያት የተጎዱትን ለማየት ነው የመጣ ነው። የዚህ ኃላፊነት ያለባቸው መስሪያ ቤቶች አሉ፣ እኛ የምንቆጣጠራቸው። እነሱ ዋናው ስራቸው በጊዜው እርዳታ የማድረስ ስራ ነው። እሱ እንዲሰሩ እናደርጋለን። ወደ እንደርታም ሄደን አይተናል። ማየት ማመን ነው እንደሚባለው፣ ይሄን ችግር በደንብ አይተነዋል። በጣም ነው የሚሰማን። እንደ ኢትዮጵያዊ እንደ ዜጋ ስሜታችን በጣም ነው የተነካው፣ ይሄን ችግር በማየታችን ማለት ነው። የፕሪቶሪያውን ስምምነት ከነ መንፈሱ ሙሉ በሙሉ ተግባራዊ ማድረግ የመጨረሻው መፍትሄ ነው የሚሆነው። ለዛ በደንብ እንገፋለን። አሁን ደግሞ ወቅታዊ እርዳታ ማድረግ እንዳለባችሁ ባለን መድረክ ሁሉ እንጮሃለን፣ እንናገራለን፣ እንሟገታለን።
ወደ ቀያችሁ ደግሞ እንድትመለሱም የተቻለውን ነገር ለማድረግ እንሞክራለን። ኢትዮጵያዊ አፍሪካዊ ያለ ህብረተሰብ የሰው ልጅ በሙሉ ከእናንተ ጋር ነው ያለው። ይሄን አይቶ ስሜት የማይሰማው ሰው አይደለም።